እንጂሻለው እወድሻለው የበኩር ፍቅር አለሜ የልጅነት ህልሜ ያንቺ አይነት ሴት ነበር ምጠብቀው ኖሬ በጸባይም በውበት ነገርሽ ታድሏል ሀሳቤን አግኝቼ ልቤም ተደላድሏል ሰው ነኝ ሙሉ አይደለው ሚጎለይ ብዙ ነው ስፈልግ ነበረ ልቤን የሚሞላው በብዙ አዛመደን ፍቅር አቆራይቶ አንዱኑ ብሎናል ላይለያየን ከቶ ነፋስ መግቢያም የለው አንዳች ቦታ ልቤ ሕይወትን አላውቃት ያላንቺ አስቤ ልብሽ ገዝቶኛል ፍቅርሽማ እያሉ እወድሻለሁኝ ዘመኔን በሙሉ ዛሬም ነገም እወድሻለሁ ያንቺው ነኝ ዛሬም ነገም እወድሻለሁ ያንቺው ነኝ ከብዙ ስቃይ መከራ መሃል አግኝቼሻለሁ እወድሻለሁ ብልሃታለሁ ሀሳብሽ ሁሉንም ይችላል እንዲህ ልብ ማግኘት እንደምን ይቻላል ምንም ክፉ ቢገጥመው ሕይወት ባይሰላለት ይጽናናል ልብ አይንሽን ያየለት ቀን ይሰበረኝ ለታ አደረግሽኝ ቀና አይረሴ ጊዜን አብረሽኝ ሆንሽና ላልተውሽ ለደቂቃ ጎደለብኝ ብዬ እምርልሻለው ምስክር ነው ቃሌ ተናግሮ ማይቋጨው አቅም ደርሶ እያጣ እምባ ነው የሚቀድመው ስለ አንቺ ሲያወጋ በልቤ ከተማ የኔ ባልኩት ሀገር ነግሰሻል በመውደድ ከብረሻል በፍቅር ዛሬም ነገም እወድሻለሁ ያንቺው ነኝ ዛሬም ነገም እወድሻለሁ ያንቺው ነኝ ነው ምዬ እንዴት ነው አሪፍ ነው አንተ ዘፈን ከፍታ አይደለም ማግን አራር ደም ራሴ ነው እግዚአብሔርን እግዚአብሔርን ስንት ዓመት ነው አስራ አራት ዓመት ነው። አስራ አራት ዓመት ነው? አዎ። አንተን ለማግኘት ብዙ እንትን ብዬ ነበረ። ምን? በቃ አንተ ጋር እንዲህ ገብቼ ምናምን ለመሰል በጣም ፈልግ ነበረ። የኔ አባት በእናት በጣም ነው የሚያምረው እኮ ድምፅህ። ቴንኪው በጣም አመሰግናለሁ። ነው አንድ ልጨምርልሃ? መቼም ከአገሩ ከቅዬው ርቆ ሰው ከአገሩ ብሄድ ርቆ ብሄድ ርቆ ልቡ ቅርብ አሳቡ መቼ ይርዳል ልቡ ከሱ መች ሊረጋ መች ሊረጋ የሰው ሀገር የሰው ነው እንደ ራስ አይሆንም ቢከፋውም ቢቸገርም ቢያዝንም ብቸኛ ነው ያቀናበት ጉዳዩ ሞልቶ እስኪመልሰው አሜን ብሎ ዝም እንጂ ቢነኩት ያፈር ነው አግዘኝ እናቴ ጸሎት የአባቴ ምርቃት ይርዳኝ
የለኝም ሌላ መጽናኛ ብቻዬን ሳዝን ሲከፋኝ ከአገሩ ከሞቀው ጎጆ ከክፍሽ ቢርቅም ልቤ አብሮኝ ነው እምዬ ፍቅርሽ አብሮኝ ነው የእምነት ማተቤ ስሞት አይነግር ለሰው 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 መቼም ወድዬ ባሰው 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 አየሁት ሁሉን ዞሬ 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 ማን እንደምዬ እንዳገሬ እንዳገሬ እምዬ አገሬን እኔስ አገሬ እምዬ እናቴ ለእኔስ እናቴ ነዋል። ኧረ እግዚአብሔርን እንዲ በኢየሱስ በጣም ነው የሚያምረው እኮ ድምፅ። ቴንኪ ቴንኪ ነው ይሄ በጣም አመሰግናለሁ። ቤተሰቦችን ያው አዲስ ጀማሪ ስለሆንኩኝ ፎሎ ታስደርገኝ ደስ ይለኛል። ፎሎ አርጉት በእግዚአብሔር የሆነ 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 ቦታ ላይ ነው የማገኝ አንተ ልጅ ግን እግዚአብሔር ዝም ብዬ ታስበው አንተ እግዚአብሔር በእውነት በጣም ነው የሚያምሩ ድምፅ በጣም እኔ መጀመሪያ ጌታን የሆነ ካሴት ነበር የመሰለኝ። አመሰግናለሁ በጣም በኢየሱስ ጋይስ ፎሎ አርጉ ፎሎ አርጉት ቅዱሴ ፎሎ ቅዱስን ፎሎ አርጉ። በጣም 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 ምርጥ ነው። በጣም ነው የሚያምረው ድምፅ። እኔ ራሴ ፎሎ ባክ አድርጌያለሁ። እሺ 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 ነው አድርጌያለሁ። ፎሎ ባክ ገብተህ እንደዚህ መስፈን ምናምን ከፈለግ ንገረኝ በፈለግከው ሰዓትሽ። እሺ ነው አንድ የመጨረሻ አልበልና በቃ እንትን የሚለውን ዘፈን በልልኝ። እስኪ ምን የሚለውን እስኪ ዶዜ ቢውጣ የሚለውን አንድ የመጨረሻ ሁለት ደቂቃ በደልኝ። እሱ እሱኛውን አላጠናሁትም። አንድ በራሴ ልበልል በቃ እየፈለ ተዘጋጅቼ ነገ እላለሁ። እሱን ነገ ዘጋጅቼ እላለሁ። እሺ ነው ያባት እሺ። ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የጣልኩት አንዴ በመከራ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ የትናንቱን ፍቅር ጣሙን ቁም ነገሩን ጣሙን ቁም ነገሩን ምን ነው ያስተዋሉት ያዩት በነገሩ ያዩት በነገሩ ሁሉም እንደገና ኑሮም ቢያብሰላስል ኑሮም ቢያብሰላስል አይገኝም ጊዜው ያንኔን ሚመስል ያንኔን ሚመስል እስቲ የነበረው ያውጋው እስቲ ያየው ይናገር እስቲ የነበረው ያውጋው እስቲ ያየው ይናገር የጥንቴ ጠዋቱን የበፊቱ ነገር የጥንቴ ጠዋቱን የበፊቱ ነገር ከተለያየን ምን አደርጋለሁ እችለዋለሁ አብረን ባለን ጊዜ ብዙ አሳልፈናል አይቆጨኝም እኔ እሱ ይበቃኛል ከተለያየን ምን አደርጋለሁ እችለዋለሁ አብረን ባለን ጊዜ ብዙ አሳልፈናል አይቆጨኝም እኔ እሱ ይበቃኛል ለእኔ እንደምወድሽ አውቃለሁ ታውቂያለሽ አንቺዬን አንቺም ታውቂያለሽ የህሉ
ሀገር ምን ታደርጊዋለሽ ወድዬ ምን ታረጊዋለሽ የመለየት እንባ ፊቴን ያራሰው ሆድዬ ፊቴን ካራሰው ልሸኝስ ጨክኜ የምወድሽን ሰው አንቺዬ የማምንሽን ሰው ከእንግዲህ ከጠለቀ ፀሐይ ውስጤ ጀንበሩ ጨልሟል ልቤ አዳራሹ እርሜ ነው ማፍቀሩ ሰው ወዶ ሰው እንደ መለየት ክፉ ነገር የለም ልለይሽ የመጨረሻዬን በይሁን ግድ የለም አሃ በሚያስቀና ፍቅር ብዙ አመት ቆየን አንቺዬ ብዙ ቆየን ደግ ቀን አወዶ ክፉ ቀን ለየን አንቺዬ ክፉ ለየን ጨክኜ ስሸኝሽ በጨክነሽ ሂጂ አንቺዬ ጨክነሽ ሂጂ ሰው ባለው አይሆንም በሱ ፍቃድ እንጂ ሆድዬ በሱ ነው እንጂ ቅር ይላል ከሚወዱት ጋራ ጨክነው ሲለዩ ያመጣል ወደፊት ለመሄድ ወደኋላ ያዩ ስሸኝሽ ቅር ቢለው ውስጤ ሸኝቼሽ ስመጣ ደህና ሁኝ አለሽ አንደበቴ ልቤ መልስ አጣ አሃ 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 መድኃኒዓለም በጣም የሚያምሩ ድምፅ እግዚአብሔር ነው። እኔ ቆሜ ነው ራሱ ማጨበጭብልሽ። በ14 ዓመት እኔ እኮ በ14 ዓመቴ ስንት ነገር ሳረግ እንደነበር እግዚአብሔርን። ጀግና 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 ቅዱስ አቤት አቤት ነው። በጣም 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 ነው። ጋይስ ፎሎ አድርጉት ቅዱስን። መስፈን በፈለግክ ሰዓት እኔ ቤት የእኔ ቤት ክፍት ነው። እሺ እሺ እሺ። ጓደኞቼንም በጣም ነው ወዳቸው ሁሉንም። የማን የኔ ያንተ ጓደኞች? በጣም ነው የማመሰግነው። እሺ እኔም በጣም ወዳለሁ ነው ወይ? እሺ እንግዲህ ሀነነ ሀነነ ተለየኝ።